የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። ዑመር ረዲየላሁ አንሁ በኸሊፋነት ዘመናቸው ከመዲና ወጣ ብሎ ያለን አካባቢ ሁኔታ እየተዘዋወሩ የመቃኘት ልምድ ነበራቸው። ከዕለታት አንድ ቀን ለዚሁ ተግባራቸው አስለም የሚባለው አገልጋያቸውን አስከትለው በአካባቢው እየተንቀሳቀሱ ሳለ በርቀት በረሃው ውስጥ የሚነድ እሳት ይመለከታሉ። ይህኔ ዑመር ሰዎች ያረፉበት ጊዜያዊ መጠለያ ሳይሆን አይቀርም፣ እስኪ እንሂድና የሚፈልጉት ነገር ካለ እንርዳቸው፣ ሌሊቱ እስኪያልፍ ድረስም ተገቢው ጥበቃ እንዲደረግላቸው ሁኔታዎችን እናመቻች በማለት እሳቱ ወደሚታይበት አቅጣጫ ይሄዳሉ። ሲደርሱ ግን የተመለከቱት የጠበቁትን አይነት ሁኔታ አልነበረም። አንዲት ሴትና ልጆቿ በድንኳን ውስጥ ተጠልለዋል። ሕፃናቱ ልጆች በጣም ያለቅሳሉ። ሴትየዋ ደግሞ በሚነደው እሳት ላይ መጥበሻ ጥዳለች። መጥበሻው ላይ ግን ከውሃ በስተቀር ሌላ ሊበስል የሚዘጋጅ ነገር አይታይም። ዑመር ለሴትየዋ ሰላምታ ከሰጡ በኋላ ፈቃዷን ጠይቀው አጠገቧ ተቀመጡ። ሴትየዋ አጠገቧ ያሉት ሰው ኸሊፋው ዑመር መሆናቸውን በፍጹም አላወቀችም። ኸሊፋው ዑመርም እነዚህ ልጆች ለምንድን ነው የሚያለቅሱት የሚል ጥያቄ አቀረቡላት። ሴትየዋም የሚበላ ነገር አጥተው ስለራባቸው ነው የሚል ምላሽ ሰጠች። ዑመርም የሚበላ ነገር ከሌለ ታዲያ ይህ መጥበሻ ለምንድን ነው እሳት ላይ የተጣደው በማለት ጥያቄ አቀረቡላት። ሴትየዋም ልጆቹን ለማባበል ብዬ ነው ይህንን መጥበሻ፣ ሲያዩ ምግብ እየተዘጋጀ ነው ብለው ያስባሉ፣ ከዚያም ሲደክማቸው ይተኛሉ ብሎ በማሰብ ነው። በጣም ችግር ላይ ነው ያለሁት። እኔና ኸሊፋው ዑመር የውመል ቂያማ ላይ አላህ ፊት መቅረባችን መቼም አይቀርም አይደል? ያኔ ታዲያ እንዲህ በመቸገሬ አላህ ፍርዱን ይሰጣል አለች። ዑመርም እያለቀሱ አላህ በረሕመት ዓይኑ ይይሽ፣ ዑመር ግን በዚህ አይነት ችግር ውስጥ ስለመሆንሽ እንዴት ሊያውቅ ይችላል በማለት ተናገሩ። ሴትየዋም መሪያችን እስከሆነ ድረስ እያንዳንዳችንን ሁኔታ መከታተልና ማወቅ አለበት አለች። ዑመር ወደ ከተማ ተመልሰው ሄዱ። በቀጥታ ለተቸገሩ ሰዎች የሚሆን ምግብ፣ ልብስና ገንዘብ ወደሚቀመጥበት ግምጃ ቤት በማምራትም ምግብ፣ ልብስና የተወሰነ ገንዘብ በከረጢት እንዲዘጋጅ አዘዙ። ከረጢቱ መዘጋጀቱ ሲነገራቸው ጀርባቸው ላይ እንዲያሸክማቸው ለአገልጋያቸው ነገሩት። አስለም ግን በመገረም ስሜት እሳቸው መሸከም እንደሌለባቸው ተናገረ። እኔ ያለው በምንም መንገድ እርሱ አይሸከሙም በማለት ተቃወማቸው። ዑመር አስለምን ሊሰሙት አልፈቀዱም። አስለም በተደጋጋሚ ቢለምናቸውም ዑመር ፈቃደኛ አልሆኑም። ምን እያልክ ነው ያለኸው አስለም? በየውም አልቅያማ ሁላችንም አላህ ፊት ለፍርድ ስንቆም የኔን ጣጣ ሁሉ ትሸከምልኛለህ? በዚህ የፍርድ ቀን ስለዚህች ሴት የምትጠየቀው እኔ እንጂ አንተ አይደለህም። በመሆኑም ይህንን ስንቅና ልብስ የምሸከመው እኔ ራሴ ነኝ፣ በቃ በማለት ተናገሩ። ምንም አማራጭ ያጣው አስለም ልቡ ባይቀበለውም ከረጢቱን ለዑመር አሸከማቸው። ዑመርም ከረጢቱን ተሸክመው ሴትየዋና ልጆቿ ወደ ተጠለሉበት ድንኳን ጉዞ ጀመሩ። እንደ ደረሱም ዑመር ጥቂት ዱቄትና ዘይት ከከረጢቱ በማውጣት እሳቱ ላይ በተጣደው መጥበሻ ላይ አደረጉ። እሳቱን በአፋቸው እፍ እያሉ በማቀጣጠል ምግቡን አዘጋጁ።
ከዚያም እምግቡን ራሳቸው ለልጆቹና ለናትየው በማቅረብ አስተናገዱ። ሴትየዋና ሕፃናቱ ልጆቿ ምግቡን ከበሉ በኋላ በጣም ተደሰቱ። ልጆቹም እየዘለሉ መጫወት ጀመሩ። ሴትየዋ በተፈጠረው ነገር ከሚገባው በላይ ተደሰተች። እንዲህም አለች፣ እኔንና ልጆቼን እንዲህ ስላስደሰቱን አላህ ያስደስተው። ከዑመር ይልቅ የዚህች አገር መሪ መሆን ይገባዎት ነበር። ዑመርም ኸሊፋውን ለማየት ስትመጪ እኔንም እዚያው ታገኘኛለሽ በማለት ከድንኳኑ ወጡ። ከአንድ ቦታ ላይ ተቀምጠውም የሚጫወቱትን ሕፃናት ሲመለከቱ ለተወሰነ ጊዜ ከቆዩ በኋላ ወደ መዲና ጉዞ ጀመሩ። መንገድ ላይም አብሯቸው ላለው አስለም እዛ ድንጋዩ ላይ ለተወሰኑ ደቂቃዎች ለምን እንደተቀመጥኩ ታውቃለህ? ቅድም ወደ ድንኳኑ ስንመጣ ሕፃናቱ በጣም አዝነው ሲያለቅሱ ነበር ያየኋቸው አይደል? ያኔ ርቧቸው ነበር እንደዚያ የሆኑት። አሁን ደግሞ ያንን ረሃባቸውን ካስወገዱ በኋላ የሚታይባቸውን ደስታና እሳቅ ለመመልከትና እንደው ሁኔታውን ለማሰብ ብዬ ነው አሉ። አላህ መልካም ስራቸውን ይውደድላቸው፣ እኛም በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።